መጽሐፉ ምረት ለወደደም ለሩጥም አይደለም ይላል እና ለማነው ሲባል የሚያስፈልገውን አካል በመተው ያስፈልጓል ብሎ ለስጦታ ወደ መኖር ሳቤ ወደ አመጣው ምንጭ መልሶ ይጠቁማል። ይህንን ሐሳብ እዚህ ጋር ለማንሳት ይፈልኩት በትምህርት ሳቤ ሰው ልጅን ስነ ልቦና በመማረክ በተፈጥሮ ኃይላት ላይ የበላይነትን የሚያጎናጽፈውን ስልጣን እንዲጨብጥ የተኮረኮረው መንገድ ግላዊ ፍላጎቱን ስለማማከር እርግጠኛ ስላልሆንኩ ነው። ወይንም ደግሞ የትምህርት ጠንሳሹ ሳቤ ግብና በትምህርት እየፈራ ያለው ህዝብ ድራሽ እየተገናኘም ስላልመሰለ ነው። አለም ትክክል አይደለም ብዬ ስላመንኩ ነው። መማር ሌላው ቀጥተኛ ትርጉሙ አለመማር ነው። ማለትም ከዚህ ቀደም በውስጣችን ያኖርነውን አይረቤና ጎጂ እውቀቶች ካሁን በኋላ የማንነታችን መቅረጫ ብሎ መገለጫ እንዳይሆኑ ከህልውናችን የማደብዘዝ ተጽዕኖአቸውን የመግታት የትውስታ አቅማቸውን የማሽመድመድ ከተቻለ ተነ አንካቴው ከራስ መግፈፍ ማስወገድና ለነገሮቹ ፈጽሞ እንግዳ መሆንም ጭምር ነው። በሂደቱ ሁለት ንቁ አካላት በተስተካከለ መደብ ይሳተፋሉ። አስተማሪና ተማሪ ለመደቡ ስንጥር ማስገቢያ ያህል ክፍተት የሚቸረው የአስተማሪው ለነገሮች የቀደመ ተጋላጭነትና ተማሪዎችን በአውንታ ሊቀዝብ የሚያስችል ደረጃ ለነገሮቹ ትልማዊም ተጨባጭም ትንተና የመስጠት ዕድሜ ባለጸጋነቱ ነው። በእርግጥ ይህ የዕድሜ መቀዳደም በትክክል ሲገለጽ ለነገሮቹ በውጥነት በተዘረጋ ስርዓት ውስጥ በመደበኛነት የመጋለጥ ቅድሚያ መውሰድ ባነሰ ክፍተት መፈረጁ አግባብ ባይሆንም የመማር ጽንሰ ሐሳብ ለማንሸራሸር ማጠጋጋቱ አስከፊ አይመስለኝም። አስተማሪን ፍጹም የእውቀት ምንጭ አድርጎ ከመጠበቅና ለልቀት ልክ መለኪያም ከመጠቀም ታዳጊ አማራጭ ምልከታ ስለሚፈጥር ነው። እንዳድማስ ከሰፋው እውቀት ድርሻ ነው የተባለውን ወይም ድርሻው ያደረገውን ኢምንት ይዞ ከሌሎች ጋር የሚበለጽግ ሌሎችንም የእውቀት ሲሳይ ባለቤቶች ለማድረግ የቀደመ ድርሻ ወስዶ መስኩ የሁሉም ሰው ውስጣዊ ፈቃድ የመረጠው መዳረሻ ማለፊያ እንዲሆን የሚያስችል ነው መምህር። ተማሪ ደግሞ ከሆድ የሰፋ አእምሮውን ያለመታከት በየቀኑ እያጎለበተ ለአዲስ እውቀት ግፍጠት ራስን የሚያዘምት አገናዛቢ ህሊናውን በአለት እያነጸ ትክክለኛነትን ለመግለጥ የሚፈነዳ ወጀብ ነው። ኃይሉ የእምብርቱን ቋጠሮ የተገዳደረ ጊዜ ሀገር አማሽ ወይም አዳሽ ለውጥ ሆኖ መፈንዳቱ ጥቡቅ ይሆናል። አፍራሽ ፍንዳታን ለመከላከልና ታዳሽ የመኖር ትክክለኛነት ስርዓተ ዑደቱን ሳይንገራገጭ የትውልዶች አሁናዊ ፍላጎት በመመለስ መጻኢ ሰላምን የመንከባከብ አበርክቶቱ ጎልቶ የባህል ቋሚ ሴት እንዲሆን አስተማሪውና ተማሪው አንድ ገጽ መሆን፣ አንድነት መጋራት፣ አንድ ቋንቋ መናገር አለባቸው። በመልእክት አድራሽና ተቀባይ መካከል እንዳለ ድልድይ ያለ ግንኙነት መኖርን ቀላል ለማድረግ በዛው መንገድ በመሄድ የመፍትሄ አቅጣጫዎችን መምረጥን ያናጥባል። በሚገኙበት ማህበረሰብ ውስጥ ያው ሆኖ ለመቀጠልም አስተማሪና ተማሪ በህብረተሰቡ ውስጥ የሚገኘውን ያውን እውነት ማብራት፣ ማጉላት፣ መተንተን፣ መጠቀም የተደበቀና የሞተን ጠቃሚ ጉዳይ እንዲያንሰራራ ማስቻል፣ ግልጋሎት ላይ ማዋል፣ መኖሩን የሚያደምቁ ልምዶችን፣ ባህሎችን መቀመር፣ ማፋፋት፣ ማጋራት፣ የተፈጥሮ ሀብቶቹን ለቅርብ ነዋሪዎች ህይወት በሚያደምቁ መንገድ ግልጋሎት ላይ እንዲውሉ በሚያስችሉ ሀሳቦች ግንኙነቱ መቀመር ይኖርበታል። ሌላን ዓለም በማሰብ ለመተካከል የሚደረግ በልምድ ወይም በተሞክሮ ስም የሚሸመት የሚቀዳ እንዲወረስ የሚፈለግ ሀሳብ እውነትን ወይም አሁናዊነትን ያስረሳል፣ መኖርንም ከማንነት ይነጥቃል። በሆነ አካል ማሰቢያቸው እንደተወሰደ ነገር ሐሳባቸው ባለበት ልባቸውም እዛው ነውና በድን ሆነው ለቀሩበት አካባቢ የችግልቆች በመሆን የኑሮን ጣዕም ያበላሻሉ። በሌላም ጫፍ የወደፊቱን በማለም የዛሬን ኑባሪ ረስቶ ምርጥ የለውጥ ትል ማስቀመጥን ለመተግበር መሞከርም የትውልዶች ክፍተት በመፍጠር ተሻሻይ የኑሮ ዑደትን ጨንጋፋ ያደርጋል። በተልእኮ ላይ ወፍራም እምነት በመጣል የግቡን ዋጋ
باعهاز ايه جمته ليدتو تاوردنا وستاويت عام واقا يمينفك سلت نونا تول دنيا مكنا ملك تنيا بتلا كبت قداي لسلطان اللوم ويم ما نستنيانو سلازيم تتاياك انتو ميزيانو اهلي هونا قدايو السنو ميعقات تاكات وطيتون كهولو غار لساما يقبل يقرب متيالو انجي ببالبيتنت لماسفصم گنبار قدم حلافينت يتچرو አይደለም مدرسه مدبنيا سراو نو تقبايوم يملكتون حساب كمولا گودل لمفصم راسون اسگددو يميقرص انجي كنباراوي هنيتا گار بدم اگابتو يبيتنينت تفطراوي صگا علاواش يمهون يفلاگوت اقمو زگتنيا نو اند ملكتو ياندانو اسبز انداندين كزي ابل فصموم የለውጡ አካልና ባለቤት እንደመሆን የላኪውን ጽድቅ ፍለጋል ልቦናውን ለክርተታ ይፈታታል በሊናው ጫዩ ሀቅ ለነባራዊ ሁኔታ ጊዜ እንዲሰጥ ሲሞግተው ባሁናዊ ኑሮ ገጽታ እየተረታ የራሱ ችግር ባላነሰው መጪ ትውልድ የሱንም ጠርዞ ለማሸከም መጨረሻው ወደ ማያምር የላኪዎች ዓለም ማንጋጠጥ ልክ ይሆናል ሐሳብን በሉል አደረአለግን ደግሞ በሰፈር የሚልብህ አስተሳሰብህንም አደረአረግንም በሉል ሆኖ ይተካና መሬት የማይነካ ሐሳብ መፍቴ ሊለው ጠቢብ እስትንፋስ የማይወቁት ግራ የተጋባ ልቀት ወዘተ ተከፍከፎ ለረፍታል ባህይወት መንሴ ይሆናል እንዴ አለስል ትምርትን የመፍቴ ምንጭ ኑሮ ወቴ ሰላም ቅመም ከማድረግ ይልቅ የችግሮች ሁሉ ጥንስስ እንዲሆን እድል ይፈጥራል ስለዚህ ትምርት የሚሰጡት ወይ የሚቀበሉት መጥ ያሳብ ሳይሆን ከማህበረሰቡ ባህል ውስጥ የሚፈልቅ የሚቀዳ የማህበረሰቡ ያኖራል መድረክና ሐሳብ ድርቆ እንኳን ቢሄድ ለማህበረሰቡ ፈጽሞ በሐሳብ ደረጃ አዲስ የሆኑ አስተሳሰቦች በሰፊ ተፈጥሮ ማቀፍ ውስጥ መገናኛ ይፈልግላቸዋል በእጅጉ አፈንጋጭ የሆኑ ነገር ግን ለማህበረሰቡ ጠቀሜታ ጎለ ድርሻ ካላቸው በህብረተሰቡ ዘይት ሀክሞ ከባባዊ ለብዛ በመላበስ የነባሩት ፍት ማናጸሪያ ፋይዳ ይዛሉ ቤትኛውም ስልት ትምህርት ወይም ይዘት በውጫዊ መንፈሱ በህብረተሰቡ ውስጥ እንዲረባ ይፈልግ ይሁነታ ነው አስተማሪና ተማሪ ካንድ ክፍ እንዳይወጡ የሚያባብለው ትምህርት ከማህበረሰቡ ያው ባህል ሲቀዳ ኑሮ ራሱ ይሆናል አስተማሪውም ተማሪውም የሚማሩት ህይወትን ቅድሚያ በመስጠት እንጂ ለህይወት ከመያስፈልጉ ነገሮች አይጀምሩም ስለዚህ አብዛኛው እምቅ የትምህርት ሀብትና ሐሳብ የሚቀዳው ከራሱ ከሰው ውስጠት ለራሱ ለሰው ሁለንተናዊ እድገት ይሆናል ተማሪው ነገውን በራሱ መነጽር እንዲመለከት ልባዊ አይኑን ይገልጣል ባለበት ማህበረሰብ ታላቁ ሴት እንደሆነ ያስገነዝባል አስተማሪውንም ጥሪውን በአግባቡ ይኖር እንዳለ ይመሰክርለታል ያንዳንዱ በስርዓቱ ፈቅሮ የተሳተፈን አካል በአለም ላይ ለተፈጠረለት ጉዳይ እንዲበቃ አስልቶ ሞራጅን ይሆን መምህሩና ተማሪው በአንድ ቋት ማስቀመጥ በትምህርት ግባቶች ማስተጣቅ መጻነታቸው ማረጋገጥ ማህበራዊ መስተጋብራቸው መቀበል መደመኛ ኑሯቸው ማቅለል ካግም በላይ ከሆኑ ጫናዎች ማራቅ የማይጨበጡና የተጋነኑ ጥበቃዎች መተው ለትምርት ጤናማነት ወሳኝ እርምጃዎች ከመሆናቸው በላይ ትምርቱ ወይም ይዘቱ ራሱ ማህበረሰቡ ስለሚሆን በህግም ሆነ በኑሮ ስርዓት አስገድዶት የፍላጎትና አቅርቦት እምረት ከመሆን ይታደጋል የግላዊ አእምሮ አስተሳሰብ አስፈልጎ ተከልቶ በጥቂቶች ወይም ወቅቱን እንዲገዛ ቀዳሚነት በተቸረው ሐሳብ ከመቀረጽም ይሸሽጋል ብዛሃነትን ያደምቃል በሐሳብ ነጻነት ይበለጽጋል የሁሉንም የሰው ልጆች ስጦታ አውቅና ስለሚሰጥ በህይወት መኖር ላይ ይደራደር ኑሮን ያወሳስብም ከተፈጥሮ ጋር አይጣላም ራሱን በሚያንቀና መላወሻ በሚያሳጣ ስርዓት ደምብ አይታጠርም እንደ ተፈጥሮ በራሱ በጤና ይሄዳል የሰው ትኩረት ለማስቀየር የሚሰነግ ባዕድ ልማድ አይኖርምና
እናም ትምህርት በተለዋጭና ለዋጮች መካከለ የሚደረግ ውል ወይም በለዋጩ አካል ፍላጎት በተለዋጩ ላይ የሚደረግ ስርዓት አይደለም። ለዋጭ ግን ማስፈጸም የማሳሪያም አይደለም። የሰዎችን አምሮ ለሆነ ዓላማ ለማዘጋጀት በተወሰኑ መመሪያዎችና ስርዓቶች ሱስ ማሰርም አይደለም። አስተባባሪዎቹ ላይ የማቅናት ከታሪ ስልጣን ሳይጣል ለራስ ዝግጅት ውስጠት ፋቂውነቶች በማግኛ መስክነት ታምነው ለሐሳቦች መንሸራሸር የተመረጠ መስክ ነው።